ኮሪያና ሰሜን ኮሪያ የምዕራባኑን የማዕቀብ ውሳኔ ለመቀልበስ በጋራ እንደሚቆሙ የሩሲያው ፕሬዚደንት ቭላዲሚር ፑቲን አስታውቀዋል። የሩሲያና የሰሜን ኮሪያን መሪዎች ለጥልቅ መከከረና ትብብር መዘጋጀት የተመለከቱት የምዕራባኑ መንግስታት በበኩላቸው በተናጠል ይበጃል ያሉትን እርምጃ ሁሉ እየወሰዱ መሆኑ ተገልጧል። የሰሜን አትላንቲክ ጦር ቃልኪዳን ድርጅት ኔቶ አባል አገራት በበኩላቸው በመከላከያ ዓመታዊ በጀታቸው ላይ ከፍተኛ ጭማሪ ማድረጋቸው ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከዛሬ ጀምሮ ለሁለት ቀናት በሰሜን ኮሪያ ለጉብኝት ወደ ፒዮንግያንግ የተጓዙት የሩሲያው ፕሬዚደንት ቭላዲሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን ግንኙነት ወደ ላቀ ደረጃና ከፍታ ለማድረስ ምለው መገዘታቸውን የተሰማው ከአውሮፓውያኑ አቆጣጠር 2000 ዘመን ለመጀመሪያ ጊዜ ከ24 ዓመታት በኋላ ሰሜን ኮሪያን የሚጎበኙት የሩሲያው ፕሬዚደንት ቭላዲሚር ፑቲን ያኔ የአሁኑ የሰሜን ኮሪያው መሪ ኪም ጆንጉን አባት ኪም ኢልሱንግ በሕይወትና በመንበረ ሥልጣናቸው ላይ ሳሉ ነበር ወደዚያች ሀገር የተጓዙት። ዛሬ ደግሞ ከረዥም ዘመናት በኋላ ፑቲን ወደ ሰሜን ኮሪያ መጓዛቸውን የተገለጠው ቆፍጣና ወዲያም ኮስታራው ወዲህም ግን የኬጂቢው ፍሬያማ ችግኝ የሚባልላቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን ከዚህ በኋላ ከሰሜን ኮሪያ ጋር ሩሲያ በንግድና በጸጥታ ዘርፍ በየትኛውም የምዕራባውያኑ መንግስታትና ኃይሎች ለመቆጣጠር በማይችሉት መንገድ ግንኙነታቸውን ለመገንባት ጣጣቸውን መጨረሳቸውን አስታውቀዋል። በሩሲያና በሰሜን ኮሪያ መካከል ላለፉት 70 ዓመታት የዘለቀው ግንኙነት በእኩልነት መርህ በጋራ መከባበርና መተማመን ላይ የተመሰረተ እንደነበረም ነው የገለጡት። ወደፊትም ደግሞ በሁለቱ ሀገራት መካከል ያለው ግንኙነት ከዚህ በበለጠ ደረጃና መልክ ወደ ከፍታ እንደሚደርስ አስረድተዋል። የሁለቱ ሀገራት መሪዎች በተለይም ነገ አፍላፍ ገጥመው ይመክራሉ ነው የተባለው። በውይይታቸውም በሀገራቱ የምጣኔ ሀብት፣ በኃይል፣ በግብርና ወይም በመስኖ ልማት እንዲሁም በጸጥታ ጉዳዮችና በተለያዩ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ይመክራሉ ተብሎ ይጠበቃል። ሩሲያና ሰሜን ኮሪያ ከዚህ በኋላ በቀጥታ የአየር በረራና ትራንስፖርት ለመገናኘት መሰናዳታቸውንም የሩሲያው የተፈጥሮ ሀብት ሚኒስትር አሌክሳንደር ኮዝሎቭ አስታውቀዋል። ሰሜን ኮሪያና የቀድሞዋ ሶቪየት ህብረት የወዳጅነትና የሁለትዮሽ ስምምነት የተፈራረሙት እንደ አውሮፓውያኑ አቆጣጠር በ1961 መሆኑ ይታወሳል። በዚያን ጊዜ ታዲያ የሰሜን ኮሪያው መስራችና መሪው ሞስኮን መጎብኘታቸውም ይታወቃል። ዛሬ የሩሲያው ፕሬዚደንት በሰሜን ኮሪያ የሚያደርጉትን ጉብኝት እያንዳንዱን ነገር አሜሪካ በቅርበት እየተከታተለችው መሆኑን አስታውቃለች። ከዚያም ውጭ የሰሜን ኮሪያና የሩሲያን ፖለቲከኞች ሽር ጉድ የአሜሪካና የደቡብ ኮሪያ ፖለቲከኞች በከፍተኛ ተጠንቀቅ ነው የሚቃኙት። ሰሜን ኮሪያ ለሩሲያ የጦር መሳሪያ ድጋፍ አድርጋለች። አሁንም የፑቲንና የኪም ግንኙነት መሰል ስምምነትና ውል ለመፈራረም ነው በሚል በስጋት እየራዡ ነው። ሩሲያ ከቻይና ከኢራንና ከሰሜን ኮሪያ በምታገኘው የጦር መሳሪያ ድጋፍ ዩክሬንን በከፍተኛ ደረጃ ማጥቃቷን የአሜሪካና የደቡብ ኮሪያ ባለስልጣናት ይናገራሉ። ሩሲያ ትናንትናም ዛሬ ነገና ከነገ ወዲያም ከዩክሬን ባለፈም የዚያን የምስራቅ አውሮፓን ወይም የባልካን ቀጠናን ምድር ጠቅልላ ለመያዝ ግብ አስቀምጣለች በሚል የምዕራባውያኑ በተለይም የአሜሪካና የእንግሊዝ ሹማምንት ይዙት ይጨብጡት ጠፍቷቸዋል ነው የሚባለው። በዚያም የተነሳ እንግሊዝ እጅግ ዘመናዊና የተራቀቁ የተባለላቸውን የጦር ጀቶቿን በፖላንድ ድንበር ለማስፈር መሰናዳቷን አስታውቃለች። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ዛሬ ማለዳ ላይ በሰጡት ማብራሪያ ሀገራቸው እንግሊዝ በፖላንድ የራፍ ታይፖን የጦር ጀቶቿን ልታሰፍር መሆኑን ገልጠዋል። በተለይም ደግሞ የእንግሊዙ ጠቅላይ ሚኒስትር ከፖላንዱ አቻቸው ዶናልድ ታስክ ጋር በነበራቸው ማብራሪያ ሀገራቸው የፖላንድን የአየር ክልል ቢሉ የምድር ክልሏንም ይሁን የውሃ ክልሏን ለመጠበቅ መሰናዳቷን ገልጠውላቸዋል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በፖላንድ የጦር ማዘዣ ተገኝተውም የጦር ኃይሉን ጎብኝተዋል። በዋርሶው የጋራ መግለጫ የሰጡት የሁለቱ ሀገራት ጠቅላይ ሚኒስትሮች እንግሊዝና ፖላንድ ለረዥም ጊዜ የዘለቀ ትብብርና አንድነት ያላቸው ሀገራት መሆናቸውን አስምረውበታል። የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክ በበኩላቸው ሁለቱ ወዳጅ ሀገራት ወዲህም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ወዲያም ሁለቱ የአውሮፓ ባለግዙፍ የጦር ኃይል ባለቤት ሀገራት እንግሊዝና ፖላንድ ሁለቱም የዩክሬን የቅርብ አጋርና ወዳጅ ሀገራት ወደፊትም የተጠናከረ ግንኙነታቸውን እንደሚቀጥል ነው ያስታወቁት። በዚያም መነሻ እንግሊዝ የአርኤኤፍ ታይፑን የጦር ጀቶቿን በሙሉ መጠሪያቸው የሮያል ኤርፎርስ ታይፑን ጀቶቿን በፖላንድ ለማስፈር መወሰኗን ጠቅላይ ሚኒስትሯ ሪሺ ሱናክ አስታውቀዋል። የዚያ የራፍ ታይፑን የጦር ጀት ያላቸው ሀገራት ዝርዝርም እንግሊዝ፣ ጀርመን፣ ጣሊያን፣ ስፔን፣ ሳውዲ አረቢያ፣
ኦማን ኳታር ኩዌትና አውስትራሊያ ናቸው ሱናክ ቦርሶን ገግራቸው የፖላንድን ያየር ክልል ሌላው ቀርቶ ያለፈቃዷ የኦፍ ቢሉ ያንበጣ ግሪሳና መንጋን እንዲደፍራውን ፈልገም ነው ያሉት ይሄ ማለት ደግሞ የሞኝ ቆም ነገራም ከጅማት ይከራልን መሆኑ ነው የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ አከለው ሀገራቸው አመንዝራ ካሏት ብትቆርብ ማምኗትን ሆኖ የሩሲያውን ፕሬዚደንት ቭላዲሚሮቪች ፑቲንን ፈጽሞ አምኗቸውም ነው የሚባለው ከናዚያ የራፍ ታይፑን የጦር ጀቶች ውጭ መ 16000 በላይ ታደሮቿን እንግሊዝ በፖላንድ ማስፈሯን የተገለጠው ሱናክ በማጠቃለያቸው እንግሊዝ ይህንን ሁሉ ሐላፊነት በአውሮፓ ምድር እየተወጣች ነው ለዚህም ኩራትና ክብሯ አላቅ ያለ ነው ሲሉ ገልጠዋል ሱናክ በሀገራቸው የመከላከያ ዘርፍ ጉዳይም ቢሆን እንግሊዝ ለመከላከያ የምትመድበው አመታዊ በጀት በ2.5 በመቶ መጨመሩን ገልጠው አሳይተዋል የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ቃሉ በፈንጠዚያና በወኔ በተሞላው ንግግራቸው በሩሲያ ክራንቻ ለተያዘችውና ከጦርነቱ መውጣት ለተሳናት ዩክሬን የግማሽ ቢሊዮን ፓውንድ ድጋፍ መስጠታችንን ድፍና ለሚወቀው ነው ያሉት የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በዚያ የፖላንድ ጉዟቸው ከሰሜን አትላንቲክ ጦር ቃልኪዳን ድርጅት ኔቶና ጻፊ ጄንስ ስቶልተንበርግ ጋርም ተገናኝተው በጥልቅ መምከራቸው ነው የተሰማው እኛ የሰሜን አትላንቲክ ጦር ቃልኪዳን ድርጅት ኔቶና ጻፊ ጄንስ ስቶልተንበርግ በበኩላቸው በሰጡት የትናንት አመሻሽ መግለጫቸው የድርጅቱ አባል ሀገራት ብዙዎቹ የአመታዊ መከላከያ በጀታቸውን በከፍተኛ ደረጃ መጨመራቸውን አስታውቀዋል የሰሜን አትላንቲክ ጦር ቃልኪዳን ድርጅት ኔቶና ጻፊ በማብራሪያቸው በዚያ መልኩ የመከላከያ አመታዊ የገንዘብ መጠናቸውን የጨመሩት ሀገራት ቁጥር ከ20 በላይ መሆኑን አስታውቀዋል ይሁንና ግን አንዳንዶቹ የኔቶ አባል ሀገራት በቀጣዩ የአሜሪካ ፕሬዚደንታዊ ምርጫ ዶናልድ ትራምፕ ዳግም ከተመረጡ በሚል ስጋት ገብቷቸዋል ትራምፕ ኔቶ የሚባለውን ጥምረት ላይናቸው አይፈልጉትም ነው የሚባለው እንደርሳቸው አመለካከት ታዲያ የኔቶ ኃይል ከተለያዩ ሀገራት ተውጣጥቶ የሰፈረው ኃይል በአሜሪካ ጀርባ ላይ የታዘለ ነው ራሱን ችሎ መኖር አለበት ነው የሚሉት ትራምፕ የምዕራባውያኑን መንግስታት ምስጥርና ግዙፍ ጦርነት የተመለከቱት የሩሲያ መሪዎች ባለፈው ሳምንት እሳት አልብሰውና እሳት አጉርሰው ወደ ኪዩባ ሃቫና የውሃ ክልል ዘልቀው የጦር ልምምድ ሲያደርጉ የነበሩትን የጦር መርከቦቻቸውን ወደ ሀገራቸው መመለሳቸውን የተሰማው ሩሲያ ወደ ኪዩባ የውሃ ክልል የላከቻቸው የጦር መርከቦች የባህር ሰርጓጅ የጦር መርከቦችም የተካተቱባቸው እንደነበሩ ይታወቃል እኒያ የሩሲያዎቹ የጦር መርከቦች በአትላንቲክ ውቅያኖስ የጦር ልምምድ ሲያደርጉ የቆዩት መርከቦች በብዙ መቶ በሚቆጠሩ ኪዩባውያን ዜጎች መጎብኘታቸው ይታወቃል ይህ በእንዲህ እንዳለ የሰሜን አትላንቲክ ጦር ቃልኪዳን ድርጅት ኔቶ አባል ሀገራት የተጨማሪ የኒውክለር ጦር መሳሪያ ለማስፈር መሰናዳታቸው ተገልጧል እኛ የኔቶ አባል ሀገራት በዋናነት የስጋትና የፍርሃት ምንጫቸው ሩሲያ ብቻም ሳትሆን በተለይም የቻይና የኒውክለር ጦር መሳሪያዋን ማዘመኗና ለግዙፍ ጦርነት መዘጋጀት እንደሆነም ነው የታወቀው ትንታኔ ዘገባውን ስናዘጋጅ በዋቢነት አኒ ኒውስን ዩሮ ዋይ ቦሪን ቮይስ ኦፍ አሜሪካን ዩሮ ሜይዳን ፕሬስ እና ዘ ዋሽንግተን ፖስትን ተጠቅመናል።